ሰላም ሰላም እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ቲና ነኝ። ዛሬ ወደ ፍሎር ኤንድ ዲኮር የሚባል ሱቅ ይዣችሁ እየሄድኩኝ ነው። ባለፈው ነግሬያችሁ ነበር የኪችን ባክስፕላሽ እንደማደርግ። እዛ ሄደን ባክስፕላሽ እንመርጣለን ማለት ነው። ከዛ መልስ ደግሞ እንዴት እንደምንሰራ ባክስፕላሹን ምናምን አሳያችኋለሁ። መጨረሻ ላይ ደግሞ እንዴት አድርጌ ኪችኔን ቀለል አድርጌ ዲኮር እንደማደርግም አሳያችኋለሁኝ። ስለዚህ አብራችሁን ቆዩ። It is like it is, and open my heart like you're fearless. Steal all the gold you can get. Show me your love, leave me breathless, breathless. እንግዲህ ተመልሰን መተናል። አሁን እዚህ ጋር ባለቤቴ ጥግ ላይ ያለውን ይሄ የምታዩትን እምነበረድ ያነሳዋል ማለት ነው። እዛ ላይ ባክስፕላሹ ማድረግ ትችላላችሁ ግድግዳው ላይ፣ ግን እዚህ ይሄ ተነስቶ እንደሚደረገው አያምርም። ንጹህ ሆኖ እንዲታይ ይረዳዋል ማለት ነው። ይሄንን አንስታችሁ ባክስፕላሹን ስታደርጉት እና መጨረሻው ይሄን ይመስላል ማለት ነው። እንዳለ አንስተናል። አሁን ኤሌክትሪኮቹን ምናምን ያው አጠፋፍተን ነው መስራት ያለብን። ስለዚህ እሱን እናደርግና ከዛ እንዴት አድርገን ባክስፕላሹን እንደምናደርግ አሳያችኋለሁ። በመቀጠል እዚህ ጋር እንደምታዩት የባለቤቴ ጓደኛ ነው፣ ሊረዳው መጥቶ ነው። እሱ ይሄ ባክስፕላሹ አንዳንድ ቦታ መቆረጥ ስላለበት በማሽን እንደምታዩት አድርጎ አስተካክሎ ይቆርጠዋል ማለት ነው። እንደምታዩት ይሄንን ይመስላል። በመቀጠል እዚህ ጋር የምታዩት ደግሞ ይሄ መድ ይባላል። ይሄ ነጭ ጭቃ ነገር የሚመስል ነገር ነውና እሱ ነው መጀመሪያ ግድግዳ ላይ የሚደረገው ማለት ነው። እንደምታዩት ይሄንን ይመስላል። እሱን እንግዲህ እያነሱ ግድግዳውን እየቀቡ ከዛ ባክስፕላሹን ከላይ ያደርጋሉ ማለት ነው። እንደምታዩት ይሄን ይመስላል። ቆንጆ አድርገው ነው የሰሩት። ባክስፕላሹ እንደምታዩት በቁመቱ ማረክ ትችላላችሁ፣ በጎኑ ማረክ ትችላላችሁ። እኛ በጎንን ያደረግነው ኪችኑን ሰፋ አድርጎ ግድግዳውን ሰፋ አድርጎ እንዲታይ ያደርገዋል። በመሃል የምታዩት ክፍተት ደግሞ የሚሞላ ነገር አለውና አሁን እሱን ነው የምናደርገው። ይሄ ደግሞ ግራውት ይባላል። ነጭ ግራውት ነው የተጠቀምነው። በግሬም አለ በጥቁርም አለ። እና ባክስፕላሽ ስትመርጡ እንግዲህ እንዳሳየዋችሁ ቅድም የተለያየ አይነት ባክስፕላሽ አለኛ። ይሄን የመረጥንበት ምክንያት ቅልል ያለ ነው። በቃ ሁሌ የማያልፍበት ነገር ነው። እንዲህ ዝብርቅርቅ ያለ ወይ ሌላ ነገር ከሆነ በየጊዜ እየቆያችሁ ስትሄዱ እየሰለቻችሁት የምትመጡት ነገር ነውና ለዛ ነው ቅልል ያለ የመረጥ ነው ማለት ነው። ከዛ ምን እናደርጋለን? ከግራውቱ በኋላ እንደምታዩት ውሃ በስፖንጅ እያደረግን እየጨመቅን እናጸዳዋለን ማለት ነው። በመቀጠል እዚህ ጋር የምታዩት ባለቤቴ ቴፕ እያደረገ ነውና ጥግ ጥጉ ካክ መደረግ አለበት እና ካክ ንጹህ ሆኖ እንዲታይ እንደምታዩት ፕላስተር ካደረግንበት በኋላ ይሄንን ካኩን እናረግበታለን ማለት ነው ጥግ ጥጉ ላይ እና ፕላስተሩን ስታነሱት በኋላ ንጹህ ሆኖ ይታያል። እንደዚህ ጭምልቅልቅ አይልም ለማለት ነው። በመቀጠል እንደምታዩት ጣቱን ውሃ ያስነካ እንደምታዩት ያደርገዋል ማለት ነው። እዛ ቦታ ልስልስ እንዲልና ስሙዝ እንዲሆን ማለት ነው ይረዳዋል ይሄንን ማድረጉ። ከዛ እንደምታዩት ፕላስተሩን ያነሳዋል እና ስታነሱት ንጹህ ይሆናል ማለት ነው። በመቀጠል የኪችን የካቢኔቱን እጀታ እንቀይራለን። እጀታው ቤቱ ሲሰራ እንደዚህ ነው የመጣው፣ አራት ማዕዘንና ምንም አላማረንም እና ሌላ ገዝተናል እና እሱን እናደርግበታለን።
open my heart like you're fearless. Steal all the gold you can get. Show me your love, leave me breathless, breathless. እንግዲህ መጨረሻው ይሄንን ይመስላል። በጣም ነው የወደድኩት ከምነግራችሁ በላይ በጣም አሪፍ ስራ ሰርቷል ባለቤቴና ጓደኛው። እጀታውም ይሄንን ይመስላል እና እጀታው ራሱ ለካቢኔቱ ከበፊቱ እጀታ ይልቅ ለውጥ ሰጥቶታልና በጣም አሳምሮታል። ሁሉ ነገር ቆንጆ ሆኗል እና እንደምታዩት ይሄንን ይመስላል ማለት ነው። እንደወደዳችሁት ተስፋ አደርጋለሁኝ እና በጣም ወድጄዋለሁኝ። በመቀጠል እንግዲህ ምንድነው ማደርገው ቀለል ያለ ዲኮር አደርገዋለሁ ኪችኑን ማለት ነው። እየተጠቀምኳቸውን ነገሮች በሙሉ ሊንኩን ዲስክሪፕሽን ስር ስለማስቀምጥላችሁ ገብታችሁ ማየት ትችላላችሁ። I'm sick of love songs. I'm tired of this. And I want to tell you straight just like it is. You're watching me like you want me, but you're still holding back. You're fearless. Steal all the gold you can get. Show me your love, leave me breathless, breathless. I'm out of patience, I'm out of feels, but I guess I'm waiting around for something real. I'm going crazy, like what's the deal? 'Cause I want you to show me what you feel. You're watching me like you want me, but you're still holding back, still holding back. Honestly, you're annoying me with the way that you keep playing. Show me your love like it is, like it is. Bend open my heart like you're fearless. Steal all the gold you can get. Show me your love, leave me breathless, breathless. Show me your love like it is, like it is. Bend open my heart like you're fearless. Steal all the gold you can get. Show me your love, leave me breathless, breathless. እዚህ ጋር የምታዩት ደግሞ ክብሪት ነውና አያምርም? በእናታችሁ መጫሪያው ከጎን አለና ከስር ነው ክብሪቱን ማውጣት የምትችሉት። እሱን ከጎን አደርግበታለሁ እንደምታዩት። በመቀጠል ይሄ የዚፐር ላግ ኦርጋናይዝ ማድረጊያ ላሳያችሁ። ይሄንን ይመስላል። እኔ ዚፐር ላግ ብዙ ጊዜ እጠቀማለሁኝ። ያው ፍሩቶች አንዳንድ ነገር ሳስቀምጥ ፍሪጅ ውስጥ ወይ ለልጆች ስናክ ምናምን መያዣና ይሄንን ይመስላል። እና በቀላሉ በዚህ ውስጥ ኦርጋናይዝ አርጋችሁ ማስቀመጥ ትችላላችሁ ዚፐር ላግ የምትጠቀሙ ከሆነና በካርቶኑ ሲሆን የሆነ ዝብርቅርቅ ይላልና ይሄ ትንሽ ውበት ይሰጣል፣ ኦርጋናይዝ ያደርጋል ማለት ነው። እንደምታዩት እንደዚህ አጸዳውና መሳቢያ ውስጥ ዚፐር ሎጌን አድርጌ አደርጋለሁኝ ልክ እንደምታዩት ማለት ነው። እና በቀላሉ ለማውጣትም ይመቻል። እና ቀጥሎ ካጠገቡ ይሄ ፎይል ምናምን ስለምጠቀም ያው ቤክስ አረግ ምናምን እሱን አደርጋለሁ ማለት ነው። እና እንደምታዩት በቃ ንጽት አድርጎ ኦርጋናይዝ ያደርግላችኋል። እና ከፈለጋችሁት ሊንኩን ከስር አስቀምጥላችኋለሁኝ።
like, what's the deal? 'Cause I want you to show me what you feel. You're watching me like you want me, but you're still holding back, still holding back. Honestly, you're annoying me with the way that you keep playing. Show me your love like it is, like it is. Bend open my heart like you're fearless. Steal all the gold you can get, you can get. Show me your love, leave me breathless, breathless. እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። ጥያቄ ካላችሁ እታች ኮሜንት ስራ አስቀምጡልኝ። አዲስ ከሆናችሁ ደግሞ ላይክ፣ ሰብስክራይብ በማድረግ ቤተሰብ ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ። ባይ ባይ።